ጥምቀት ሲነሳ ጎንደር ሲነሳ ደግሞ ጥምቀት በብዙዎች ህሊና መከሰቱ አይቀርም። የጎንደር ህብረተሰብም ለበዓሉ ካለው ትኩረት የተነሳ አስፈላጊውን ቅድመ ዝግጅት በጊዜ አጠናቆ እለቱን በጉጉት ይጠባበቃል። ጥምቀት በጣም ነው የምንዘጋጀው። እስከሚደርስ በጣም እንጓጓለን። በጣም ወጣን ባህላችን ጥልፋቶች ምናምን ለብሰን እናሳይበት ባህል ሲሆን በጣም በጉጉት ነው የምንጠብቀው። የጥምቀት በዓል እጅግ ደማቅ በሆነ ስነ ስርዓት ከሚከበርባቸው ስፍራዎች ጎንደር ዋነኛ ተጠቃሽ ነው። የቀደምት ኢትዮጵያውያን ቋቸው በርካታ ታሪካዊ ስፍራዎች አንዱ በሆነው በዚህ የፋሲል መዋኛ ስፍራ በዓሉ ከመንፈሳዊ ይዘቱ ባሻገር ኢትዮጵያዊነትን በሚገልጹ ባህላዊ እሴቶችም የሚንጸባረቅ መሆኑ የበርካታ የሀገር ውስጥና የውጭ ጎብኚዎችን ቀልብ መሳብ ችሏል። We enjoyed it a lot, all the parade and people just... በጣም ተደስተናል። ባህላዊ ትዕይንቱ፣ ሃይማኖታዊ ስርዓቱ፣ ባህላዊ ጨዋታው ብቻ ሁሉም ማርኮናል። ጥምቀት በጣም ቆንጆ ናት። የህዝቦች የፌስቲቫል በጣም ቆንጆ ነው። የተለያየ ካልቸር ያላቸው ሰዎች መጥተዋል። በጣም ገርሞኛል። በጣም ነው ደስ የሚለው። እንግዲህ ካሁን በኋላ እዚሁ በቀርም ደስ ይለኛል። ከነሱ ጋር ማንነቴ እዚህ ጋር ነው ያለው። ሁሉም ኢትዮጵያዊ እዚህ ነው የሚሰማው። ፌስቲቪቲ ኢን ኢትዮጵያ በጥምቀት የገና እና መሰል በኢትዮጵያ የሚከበሩ ሃይማኖታዊ በዓላት በጣም የሚያስደንቁ ናቸው። ባየሁት ነገር ሁሉ ተደስቻለሁ። በክብረ በዓሉ ላይ ከፍተኛ የመንግስት ባለስልጣናትና በኢትዮጵያ የሚኖሩ የተለያዩ ሀገራት አምባሳደሮችም ታድመዋል። በመቶ ሺዎች ከሚቆጠሩ የጎንደርና አካባቢዋ ነዋሪዎች በተጨማሪ በሺዎች የሚቆጠሩ የውጭና የሀገር ውስጥ ጎብኚዎችም የበዓሉ ተሳታፊዎች ናቸው። ለእለቱ የተቋቋሙ ተንቀሳቃሽ ፍርድ ቤቶችም አገልግሎታቸውን በተገቢው መንገድ ያከናወኑ ሲሆን በዓሉ ያለምንም ጸጥታ ችግር በሰላም ተከብሯል። ታቦታቱም በህብረተሰቡ ተሸኝተው ወደ የድባራቱ ተመልሰዋል።